ባይ ዘኒ ግዳን ቪዲዮ ነው ታምንኩ ጎረ ሆነ ቻለ ሰብሪ ላይ ምን ሳለ ባለ ላይ ነው ቪዲዮ ባበደው አፍራይ ሶፌ ጎሃይ 3 ሚኒትስ ቪዲዮ ዘፈንገ ላይ 57 ዘሃበ ኦልሬዲ አፍራይ ቪዲዮ ፈኪ ነው ዘፈንገለ ነው አፍራይ ላይ ሳይ ነገር ታየ ለኮመንት አገ ዘኔ ቶክ ላይ ፈክሲ ባክ ሶ ሳች ዘ Let's go, let's go, let's go. I'm sorry, I'm sorry.